ደነሽ ዘናነሽ ይያቸውነሽ ነው እንዴ ዲካማቱ ምን አለ ሩዚ አራባ ሰካማ ለዋቴ ንግስ ይላል እነት ነው ነው ዝም ያሳደጉት ዝም ወለጭ ዝም ያሳደጉት የቀበሌ ነው የቀበሌ አይዞት እንግዲህ ፈጣሪ ቢረዳ ይሄንን ቀይራለን ብለን ነው እዚህ የገባን ያለነው ቀሬድሞቱን ንጹህ ቤት ውስጥ የሚመች ቤት ውስጥ እንዲኖሩ ነው። በርቱ እንግዲህ። እሺ ሶበርግ ነው ይሁን ኮበዝ ነው ሚኒስትሪ 93 ታመጣችሁ ነው ማንቺ ዘመን ይቀየራል ብዙ ነው። አይዞሽ እሺ አይዞሽ ስላየሁሽ ነው አይዞሽ አየለ ጌታው ማነው ስምሽ? አይናለም ንጉስ። እሺ አይናለም በርቱ። እሺ ጎበዝ ተማሪዎች ሆኑ። እንዴት ናችሁ? ሰላም ናችሁ? እንዴት አላችሁ? ሁሉ ሰላም ነው? አትላችሁ ሰላም ነው? እንዴት አላችሁ? እናት ሰላም አየሽ? እንዴት አሉ? ሰላም ነው ሰይ? ደህና ደህና ደታ ለይዘታ አያልቅስ ወይንን ዘብር ብረዳ እንን ቀይራለን ብለን የመጣ ነው። እሺ የቱ ጋር ነው የሚቀመጡት? እኔ እኔውን ጨክም በሬና ሱላይና እዚህ ቀን የእርሶ ቤት ነው? አዎ የራሴ ቤት ነው። ምን ያህል ኖሩ? እንዴት ነው ይደር ጊዜ ልጅቶነ ኤሊሊና ሩምባ ነፋለን ቢና ሩምባ የገጠር ነው እንጂ አንቺ አገኛ ዘረ የሚያድሩት አው እናት ማን ነው ስሙ? አንብዛች አብዱ ልጅ ባረባ ሀገር ሙጣኝ እዚህ ዘመድ ቤት ልጅ ተቀመጥኩ እዚህ ጋር አልችልም ብሎ አንዱት እንግዲህ ፈጣሪ ብረዳ እኔን ለመቀየር ነው። አባ ህዝቡ እንደዚህ አይነት ሁኔታ ውስጥ እየኖረ ያ ከተማ መንገድ ዳርዳሩን ብቻ ጸዳና ሳመርም ብንል አይሆንም። ባሳምረው በረካ ሁሉ በረካ አው እኔ ገቢም የሰው ህይወት አብሮ ካላማራ አይሆንም። 300 ብር ብቻ ነው ያለኝ ገቢም የለኝም ደሞዝም የለኝም። ወድቄ እግሬን ወገቤን አይሰራም ዳገት ነገር አልወጣም። እነሱ ይሰራሉ። እሱ ደግሞ ንጹህ ቆንጆ ማረፊያ እንዲያገኙ እንጥራለን። እሺ